ጤና ይስጥልኝ ውድ የኢትዮጵያ ኤዱኬሽን ዩቲዩብ ቻናል ተከታታዮች፣ ይህ ቻናል እንግዲህ ትምህርታዊ የሆኑ ጠቃሚ የሆኑ ነገሮችን የምለቅበት ቻናል ነው። ዛሬም እንግዲህ እንደተለመደው ሂስትሪ ግሬድ 12 ኒው ካሪኩለም ቡክ እንዲጀላችሁ መጥቻለሁ። እንግዲህ በዚህ ዩቲዩብ ቪዲዮ የምናየው እንግዲህ ዩኒት 1 ይሆናል ማለት ነው። ዩኒት 1 እንጀምራለን። ሌሎችንም በተከታታይ ቪዲዮዎች የምለቅላችሁ ይሆናል ማለት ነው። ለዛሬ ግን ሌሰን 1 እና ሌሰን 2 የምንቀጥል ይሆናል ማለት ነው። ከመጀመራችን በፊት እንግዲህ ቻናላችንን ሼር፣ ኮመንት ኤንድ ሰብስክራይብ እንድታደርጉልን በትህትና እንጠይቃለን። ስለምትከታተሉንም ከልብ እናመሰግናለን። እንግዲህ ወደ ርዕሳችን ስንገባ እንግዲህ ዛሬ የምንመለከተው ዩኒት 1 ዲቨሎፕመንት ኦፍ ካፒታሊዝም ኤንድ ናሽናሊዝም ፍሮም 1815 ቱ 1914 ይሆናል ማለት ነው። ከ1815 እስከ 1914 የነበረውን ዲቨሎፕመንት ኦፍ ካፒታሊዝምን እና ናሽናሊዝምን የምንመለከት ይሆናል ማለት ነው። ሌሰን 1 ዲቨሎፕመንት ኦፍ ካፒታሊዝም ያጠናል። ከዛ ኢንዱስትሪያል ሪቮሉሽንን እንመለከታለን። ናሽናሊዝም፣ ዩኒፊኬሽን ኦፍ ኢታሊ እና ዩኒፊኬሽን ኦፍ ጀርመኒ፣ አሜሪካን ሲቪል ዋር እና ኢስተርን ኩዌሽንን እንግዲህ ከዚህ በፊትም በ10ኛ ክላሳችሁ ላይ እንደተማራችሁት ማለት ነው። እነዚህን ባጭሩ እንመለከታለን ማለት ነው። መጽሐፋችንን ነው ቀጥታ ነው የምናጠነው። እንድትከታተሉኝ ከወዲሁ ጋብዛችኋለሁ ማለት ነው። ኦኬ፣ ዩኒት 1 ዲቨሎፕመንት ኦፍ ካፒታሊዝም ኤንድ ናሽናሊዝም ይላል። ኢንትሮዳክሽን እንቀጥላለን ማለት ነው። እንግዲህ in this unit you are going to learn about the nature and the main characteristic features of capitalism. You will also learn about the factors that led to industrial revolution and its political and socio-economic results ይላል። በዚህ ዩኒት ላይ ምናነበው ማለት ምናጠነው ካፒታሊዝም ምን ይመስል እንደነበረ እንዲሁም ደግሞ ስለ ኢንዱስትሪያል ሪቮሉሽን እንዲሁም ደግሞ የእሱ ፖለቲካል ኤንድ ሶሾ ኢኮኖሚክ ሪዛልቱን እናጠናለን ማለት ነው። this unit also examine factors contributing the growth of nationalism in 19th century እንግዲህ በ19ኛው ክፍለ ዘመን የነበረውን የናሽናሊዝም የምንመለከት ይሆናል ማለት ነው። the unification of Italy and Germany ስለ ናሽናሊዝም ስናወጣ ዩኒፊኬሽን ኦፍ ኢታሊን ማንሳት እንችላለን። ዩኒፊኬሽን ኦፍ ጀርመኒን እንዲሁም ደግሞ ባልካን ዋርን እንመለከታለን ማለት ነው። the major manifestation of nationalism in 19th century truly will be given enough coverage ማለት ነው። ስለዚህ የ19th century የነበረው ናሽናሊዝም በዚህ ምናጠምና ይሆናል ማለት ነው። this also deal with imperialism. What is imperialism? One of the main features of second half of 19th century. You also turn the course and consequence of American Civil War. ስለ አሜሪካን ሲቪል ዋርም የምናየው ይሆናል ማለት ነው። Finally, you will discuss the nature of Eastern question. What is Eastern question? And what is the consequence? Its consequence is what? Balkan War. ስለዚህ ኢስተርን ኩዌሽን እና ስለ ባልካን ዋር የምናይ ይሆናል ማለት ነው። ኦኬ፣ ዲቨሎፕመንት ኦፍ ካፒታሊዝም ዘ ኔቸር ኤንድ ሜን ፊቸርስ ኦፍ ካፒታሊዝም እንመለከታለን። እንግዲህ ባይ ዘ ኤንድ ኦፍ ዚስ ሌሰን ዩ ዊል ቢ ኤብል ቱ ሊስት ዳውን ዘ ሜን ፊቸርስ ኦፍ ካፒታሊዝም። በዚህ ዩኒት የምናደርገው ስለ ሜን ፊቸርስ ኦፍ ካፒታሊዝም እንመለከታለን። ዲስክራይብ ዘ ቲዮሬቲካል ፋውንዴሽን ኦፍ ማርክሲያን ኢኮኖሚክስ ማለት ነው። ስለ ማርክሲያን ኢኮኖሚክስ እንመለከታለን። እንግዲህ ኢኮኖሚክ ሲስተም ፍሪ ማርኬት ኢኮኖሚክ ሲስተም ወይም ሌዘር ስፌር ኢኮኖሚክ ሲስተም አለ። አዳም ስሚዝ መስራቹ ነው። እንዲሁም ደግሞ ሶሻሊስት ኢኮኖሚ በነ ማርክሲዝም የሚመራው ማለት ነው። እንዲሁም ደግሞ ኮማንድ ኢኮኖሚክ ሲስተም አለ። ስለዚህ በዚህ ዩኒትም ማርክሲስት ኢኮኖሚክ ሲስተም ምንድን ነው የሚለውን የምናየው ይሆናል ማለት ነው። Let's begin with brainstorm questions. What were the main characteristic features of capitalism? Main characteristic features of capitalism ምንድን ነው? ለምሳሌ accumulation of capitalን ማንሳት እንችላለን ማለት ነው። What were the essence of capitalist system? እንግዲህ capitalist system essence አለው። ግቡ ምን ነበረ? ያ ኮንሲኩዌንሱ ምን ነበረ? ሪዛልቱ ምን ነበረ? የሚለውን እንመለከታለን ማለት ነው። እነዚህ ማየት እንችላለን። As we learned in grade 10, capitalism grew in the womb of decaying feudalism. እንግዲህ በ10ኛ ክፍል ላይ እንደተማርነው ማለት ነው ካፒታሊዝም የመጣው አፍተር ኪንግ ፊውዳሊዝም ነው። በተለይ ይሄ ዳርክ ኤጅ ዩሮፒያን ዳርክ ኤጅ ከሚለው በኋላ ካፒታሊዝም አንዱ ተፈጥሯል ማለት ነው።
ስለዚህ አፍተር ፊውዳሊዝም ምን ተፈጠረ ማለት ነው? ፊውዳሊዝም ዲኬይ ሲሆን ካፒታሊዝም ተፈጠረ ማለት ነው። It has become the dominant economic system in Western world since the breakdown of feudalism. ስለዚህ ከፊውዳሊዝም በኋላ በጣም ዶሚናንት የሆነ ኢኮኖሚክ ሲስተም መጥቷል። ምክንያቱም ካፒታሊዝም የምንለው እንግዲህ በፍሪ ማርኬት ኢኮኖሚክ ሲስተም ላይ የሚካተት ነው። ይሄም ምንድነው? አኩሙሌሽን ኦፍ ካፒታልን ይፈቅዳል ማለት ነው። ይሄም ማለት ባይንግ ኤንድ ሴሊንግ ጉድስ ፍሪሊ ዊዛውት ገቨርንመንት ኮንትሮል ዘ ማርኬት ማለት ነው። መኒ ሂስቶሪያን አግሪ ዛት ፉሊ ፍሌጅድ ካፒታሊዝም ኢመርጅድ ኢን ኖርዝ ዌስተርን ዩሮፕ። ለመጀመሪያ ጊዜ ፉሊ ፍሌጅ ካፒታሊዝም የተጀመረው በኖርዘርን ዌስተርን ዩሮፕ ነው ማለት ነው። በምዕራብ ዩሮፕ ነው መጀመሪያ ጊዜ የተጀመረው ማለት ነው። ስፔሻሊ ግሬት ብሪተን ማለት ነው። በተለይ ግሬት ብሪተን አካባቢ እንዲሁም ደግሞ ኔዘርላንድ አካባቢ አጠቃላይም ኖርዝ ዌስተርን ዩሮፕ አካባቢ ነው ማለት ነው የተጀመረው ምን ካፒታሊዝም ፎር ዘ 16th to 17th centuries when mercantilism was established። ይሄ ደግሞ በእነዚህ አካባቢዎች እንዴት ተፈጠረ፣ ለምን ተፈጠረ የሚለውን ስናነሳ ምክንያቱም መርካንቲሊዝም ስለነበረ ነው። እንግዲህ መርካንቲሊዝም በኋላ ላይ ምን እንደሆነ እናያለን። it is what defined as the distribution of goods that are bought at a certain price and sold at a higher price in order to generate a profit ማለት ነው። ስለዚህ መርካንቲሊዝም መኖሩ ለካፒታሊዝም እድገት አስተዋጽኦ አድርጓል ማለት ነው። መርካንቲሊዝም ማለት ደግሞ በሌላ ወርድ ምንድነው? አንድ ዕቃ እንሸጣለን፣ ያንን ዕቃ ደግሞ አትርፈን አንድ ዕቃ እንገዛና ያንን አትርፈን እንሸጣለን ማለት ነው። ስለዚህ ይሄ መርካንቲሊዝም ሲስተም መኖሩ በእነዚህ በኖርዝ ዌስተርን ዩሮፕ ላይ ካፒታሊዝም እንዲፈጠር አንዱ ምክንያት ነው። ምክንያቱም ካፒታሊዝም አኩሙሌሽን ኦፍ ካፒታል ይኖራል ማለት ነው። ስለዚህ ከተገባበየም በኋላ የሆነ ፕሮፊት ይኖራል። ያቺ ፕሮፊት ምንድነች? የኛ ካፒታላችን ነች ማለት ነው። ዘ ኢቲክስ ፎስተርድ ባይ ፕሮቴስታንት ሪፎርሜሽን ኦፍ ዘ 16th century helped to consolidate capitalism in western world። እንግዲህ በ10ኛ ክላሳችሁ ላይ ስለ ሪፎርሜሽን ፕሮቴስታንት ሪፎርሜሽን አንዳንድ ነገር አታችኋል። ከነዚህም አንድ ፕሮቴስታንት ሪፎርሜሽን ከሚያራምዱት አንዱ ጽንሰ ሐሳብ ምንድነው? አኩሙሌሽን ኦፍ ካፒታልን ይፈቅዳሉ። የሰው ልጅ መስራት አለበት፣ መለወጥ አለበት፣ ካፒታል ማፍራት አለበት የሚል ፕሪንሲፕል ነበራቸው። ይሄንን እየሰበኩ ነበረ። ስለዚህ ፕሮቴስታንት ሪፎርሜሽን በእነዚህ በ16ኛው ክፍለ ዘመን መኖሩ ለካፒታሊስት እድገት በዌስተርን ወርልድ ላይ እንዲስፋፋ የራሱን ድርሻ ተወጥቷል ማለት ነው። ሞሮቨር ካፒታሊዝም ኢንጆይድ ዘ ቤኔፊት ኦፍ ራይዝ ኦፍ ስትሮንግ ኔሽን ስቴት ኢን ዩሮፕ ማለት ነው። ይሄ ካፒታሊዝም እንግዲህ ኮንሲኩዌንሱን ስንመለከት በዌስተርን ወርልድ ላይ የራሱ የሆነ አዎንታዊ የሆነ ሪዛልት ፈጥሯል። ይሄ ምንድነው? እና ዩሮፒያን ስቴቶች ምን እንዲሆኑ ቤኔፊት እንዳገኙ ምን በማድረግ ነው? አንደኛ ስትሮንግ ኔሽን እንዲፈጥሩ ምቹ ሁኔታ ፈጥሮላቸዋል ማለት ነው። ስለዚህ ይሄ ካፒታሊዝም መኖሩ ይሄንን አስተዋጽኦ አድርጎላቸዋል። እንዴት ነው ይሄንን ካፒታሊስት ሲስተም የፈጠሩ ስንል አንደኛ ምን ነበራቸው እነዚህ ስቴቶች? they support development of capitalism through what uniform monetary system ፈጥረዋል። አንድ ወጥ የሆነ ሞኔታሪ ሲስተም ፈጥረዋል። ሁለተኛ ደግሞ ፐብሊክ ኢንቨስትመንትን ምን ያበረታታሉ ማለት ነው። ስለዚህ በእነዚህና በመሳሰሉት ሁኔታዎች በእነዚህ ሀገሮች ላይ ካፒታሊዝም እንዲፈጠር ምክንያት ሆኗል ማለት ነው። and eventually made possible to the shift from public to private initiative። እንዲሁም ደግሞ እንግዲህ እነዚህ ካፒታሊስት ሀገር ነው ካፒታሊስት ሲስተም ነው የሚጠቀሙት። እንዴት ነው ካፒታሊዝም ደግሞ የሚፈቅደው ምንድነው? it is shift from public to private። ገብቷቸዋል? ከፐብሊክ ወደ ፕራይቬት ነው የመጣው። ከፐብሊኩ ተነስቶ ምክንያቱም ፐብሊክ ስንመለከት ኮማንድ ኢኮኖሚክ ሲስተም ነው። ፐብሊክ በሌላ ስሙ መንግስት ማለት ነው። መንግስት ቁጥጥር ከሆነ አንድ ዲስከሬጅ ነው የሚያደርገው ለካፒታሊዝም። ግን ፕራይቬታይዜሽን ከተፈጠረ ግን ያ ባይንግ ኤንድ ሴሊንግ እንዲሁም ደግሞ ፕሮፊት ለማግኘት የምንፈጥረው ተነሳሽነት ሀይ ይሆናል ማለት ነው። ስለዚህ ምን እንፈጥራለን ማለት ነው? ካፒታሊዝም ግራጁዋሊ ቢካም ዘ ዶሚናንት ኢኮኖሚክ ሲስተም ስሩፍ ዘ ወርልድ ማለት ነው። ስለዚህ ፕራይቬታይዜሽን ሲፈጠር ካፒታሊዝም የወርልድ ኢኮኖሚክ ሲስተምን ይቆጣጠራል ማለት ነው። In 18th century, mercantilism declined when a group of economic theorists led by Adam Smith challenged mercantilist doctrine።
እንግዲህ መርካንትሊስት ዶክትሪንን የሚቃወሙ እና አዳም ስሚዝ ቻሌንጅ አድርገውታል። they believe that state could only increase its wealth at the expense of another state wealth while the amount of the world wealth remain constant። ምን የሚል ፕሪንሲፕል አመጡና አዳም ስሚዝ አንድ ሀገር ወይም ደግሞ ለምሳሌ ዩናይትድ ስቴትስን ብንመለከት እና ኢትዮጵያን ብንወስድ ዩናይትድ ስቴትስ ከኢትዮጵያ የራሷ የምታተርፈውን በኢትዮጵያ ወጪ ወይም ደግሞ አብሶሉት አድቫንቴጅ እና ኮምፓራቲቭ አድቫንቴጅ የሚባሉ በኢኮኖሚክስ ፕሪንሲፕሎች አሉ። እነዚህን በመጠቀም ማስረፍ እንችላለን። የግድ መግዛትና መሸጥ ብቻ ሳይሆን አንድ ሀገር ላይ ኢንቨስት በማድረግ ኮምፓራቲቭ እና አብሶሉት አድቫንቴጃችን በመጠቀም ዲቨሎፕ መሆን እንችላለን። የሀገሪቷ ምን የኢንቨስት የሚያደርገው ሀገር ዌልዝ ምን ሳይጎዳ የሚል ፕሪንሲፕል ነው ያመጣው። as a result of decline in mercantilism, industrial capitalism arose the mid 8th century due to the vast accumulation of capital during the phase of mercantilist capital and the investment in machinery. Industrial capitalism marked development of manufacturing factory system lead to the global dominant capitalism mode of ፕሮዳክሽን። እንግዲህ ይሄ መርካንቲሊዝም እያሽቆለቆለ መጣ። ከዛ በኋላ ኢንቨስትመንት ተፈጠረ። አያችሁ፣ ካፒታሊዝም ሲመጣ ኢንቨስትመንት ይፈጠራል ማለት ነው። በተለያዩ ማሽነሪዎችን በመጠቀም የማኒፋክቸሪንግ ሲስተሙ እየተስፋፋ በሄደ ቁጥር ኢንቨስትመንቱ እየሄደ በሄደ ቁጥር የመግዛትና የመሸጡ ላይ መርካንቲሊስት ሲስተም ላይ ብቻ ተወስነን የምንቀረውን ወደ ሃይ ስቴጅ ወይም ደግሞ ግሎባል ዶሚኔሽን ወደሚወስደን ወደ ካፒታሊስት ሞድ ኦፍ ፕሮዳክሽን ይወስድናል ማለት ነው። ስለዚህ እና አዳም ስሚዝ ይህንን የራሳቸውን አስተዋጽኦ አበርክተዋል። እስኪ አሁን ደግሞ ካፒታሊዝም ሀድ ዘ ፎሎዊንግ ሜን ካራክተር ፊቸርስ ኦፍ ካፒታሊዝም ምን እንደሚመስል እንመልከት። ኦኬ፣ አንደኛው capitalism is an economic system that characterized by private ownership of means of production። እንግዲህ ስለ ካፒታሊዝም ስናነሳ ፕራይቬታይዜሽን ነው። ፕራይቬታይዜሽን ፕሪንሲፕልን ነው የሚከተለው። ምክንያቱም ይሄ ፕራይቬታይዜሽን ሰዎችን ሞቲቬት ያደርጋል፣ ሰዎችን ለኢንቨስትመንት ያበረታታል፣ ሰዎችን ለሞር ፕሮፊት ለማግኘት ባይንግ ኤንድ ሴሊንግ ይጠቀማሉ ማለት ነው። ዘ ኢኮኖሚ ራን ባይ ኢንዲቪጁዋልስ ኦር ኮርፖሬሽን who own and operate companies and make decision on the use of resource። ስለዚህ አንደኛው ካፒታሊዝም በኢንዲቪጁዋሎች ወይም ደግሞ በኮርፖሬቶች የሚመራ ነው ማለት ነው። ሁለተኛው ካፒታሊዝም ፕሮፐርቲ ስናይ ካፒታሊስት ሶሳይቲ was characterized by split between two antagonistic classes። ሁለት ክላሶች ተፈጥረዋል። ሁለቱ አንታጎኒስቲክ ናቸው። አንታጎኒስቲክ ክላሶች እንግዲህ ዘ ካፒታሊስት ክላስ አንደኛው ካፒታሊስት ክላስ ኦር ኦነርስ ይባላሉ which owned the means to production። ምንድነው እነዚህ ካፒታሊስት ክላሶች they own what the means of production። means of production የምንላቸው ፕሮፐርቲ፣ ፕላንት፣ ኢኩዊፕመንት ሊሆን ይችላል። እነዚህን ተቆጣጥረው የያዙ ሰዎች ናቸው ማለት ነው፣ ወይም ካፒታሊስቶች ናቸው ማለት። and the working class ሁለተኛው ደግሞ working class ነው which sold their labor to the capitalist class in exchange of wage ማለት ነው። ሁለተኞቹ ደግሞ ወርኪንግ ክላስ ነው። ወርኪንግ ክላስ ደግሞ ለካፒታሊስት እንደ ሌበር ሆነው ነው የሚያገለግሉት። ለካፒታሊስት ክላሶቹ ሌበር ሆነው ምን ይሰጣሉ? ዌጅ ይከፈላቸዋል ማለት ነው ለነሱ። ስለዚህ ሁለት ክላሶች ተፈጥረዋል፣ እነዚህ ናቸው። ኦኬ፣ ሶስተኛው ፕሪንሲፕል ደግሞ አንላይክ ፕሪቪየስ ሲስተም ካፒታሊዝም ዩዝድ አኩሙሌትድ ካፒታል ቱ ኤ ላርጅ ፕሮዳክቲቭ ካፓሲቲ rather than to invest in economically unproductive enterprises such as pyramids and cathedrals ማለት ነው። እንግዲህ ካፒታሊዝም ኢኮኖሚ ሲስተም ካፒታል አኩሙሌት እናደርጋለን ከፕሮፊታችን ላይ፣ ያንን ሪኢንቨስት ነው የምናደርገው እንጂ የሆነ አንፕሮዳክቲቭ የሆኑ ኢንተርፕራይዞችን ላይ ወይም ደግሞ ለምሳሌ ካቴድራሎችን እንገባ ፒራሚድ እንገንባ ሳይሆን ሞር ፕሮዳክቲቭ የሚሆነው ለኛ የትኛው ነው የሚለውን የሚከተል ፕሪንሲፕል ነው ማለት ነው። ኦኬ፣ አራተኛው ፕሪንሲፕል ደግሞ the motive for companies in the capitalist system is to make a sell good and service only for profit ማለት ነው። ዋና ሞቲቭ ይኖራል። አንድ ሰው እኮ ቢዝነስ ሲጀምር የራሱን ምን ሞቲቭ አለው? ፕሮፊት ሞቲቭ ነው። ስለዚህ ካፒታሊዝም ፕሮፊት ሞቲቭ ነው። ለዚህም ነው ፕራይቬታይዜሽንም በተለይ እየተስፋፋ የመጣው ማለት ነው። ፕራይቬታይዜሽን ከሆነ እንዲሁም ደግሞ ለምንድን ነው ካፒታላችንን ኢንቨስት የምናደርገው የምንል ከሆነ ፕሮፊት ሞቲቭ ስለሆነ ማለት ነው። አምስተኛው ደግሞ ካፒታሊስት ሶሳይቲ ቢሊቭድ ማርኬት ሹድ ቢ ሌፍት አሎን
to operate without government intervention ይላል። ያው ቅድም ያልኳችሁ ካፒታሊዝም ምንድነው ብያችኋለሁ የሚመራው በፕራይቬታይዜሽን ነው። ስለዚህ ገቨርንመንት ኢንተርቬንሽንን ይቃወማል ማለት ነው። ዛዳ ኢዝ ኖን አስ ሌዘር-ፌር ወይም ደግሞ ፍሪ ማርኬት ይባላል። ሌዘር-ፌር ወይም ፍሪ ማርኬት ኢኮኖሚ አይዲያ ነው። ይሄ አይዲያ ምንድነው ማለት ነው? ምንን የሚከተል ነው? ነን ገቨርንመንት ኢንተርቬንሽን ኢንቱ ዘ ማርኬት ማለት ነው። True capitalists believe that free market will always create the right amount of supply to meet demand and all price will adjust accordingly ይላል። ስለዚህ true capitalist የምንለው ምንድነው? የአንድን supply amount በአቅርቦቱና ፍላጎቱን መሰረት ያደረገ ምን ግብይት መፍጠር ማለት ነው። ስለዚህ ሁሌም በዲማንድ ኤንድ ሳፕላይ የሚመራ ነው። ፕራይስ አድጀስት የሚደረግ ነው ማለት ነው። ኦል ፕራይስ በምኑ ላይ በዲማንዱ ላይ ተመስርተው የሚተመኑ ይሆናል ማለት ነው። ይህ አይዲዮሎጂ እንግዲህ የማን ነው ስንል ዘ አይዲዮሎጂ ኦፍ ክላሲካል ካፒታሊዝም ዋዝ አርቲኩሌትድ ባይ አዳም ስሚዝ ነው። እንግዲህ አዳም ስሚዝ በጣም የታወቀ ኢኮኖሚስት ነው። እንግዲህ የራሱ መጽሐፎችንም ጽፏል። ከ1723 እስከ 1790 ድረስ የነበረ ነው እንግዲህ አዳም ስሚዝ። in his book entitled an inquiry into the nature of cause of wealth of nations የሚባል የራሱ መጽሐፍ አለው። ለመጀመሪያ ጊዜ የታተመ ማለት ነው። he was a Scottish economist and moral philosopher ነው። አንደኛ ምንድነው ኢኮኖሚስት ነው። ሁለተኛ ሞራል philosopher ነው. who is considered to be one of the father of capitalism የካፒታሊዝም ወይም የኢኮኖሚክስ አባት ተብሎ ይጠራል። ስሚዝ recommended leaving economic decision to the free play of self-regulating market force እሱ ምንድነው የሚያበረታታው ማለት ነው? ፕራይቬታይዜሽን ነው። ነን ገቨርንመንት ኢንተርቬንሽን ነው። በዲሲሽን ላይ ገቨርንመንት መሳተፍ የለበትም፣ ፕራይቬታይዜሽን ነው መስፋፋት ያለበት የሚል አቋም ያለው ነው። ስሚዝ supported the idea that laissez-faire economy that would benefit practitioners while also promoting social general welfare ማለት ነው። እንግዲህ ይሄ ካፒታሊስት ኢኮኖሚ ወይም ደግሞ ሌዘር-ፌር ኢኮኖሚስት እንደሞ የሚለው ወይም ቤኔፊቱ ምንድነው ይላል። አንደኛ በተሳታፊዎችን ወይም ፕራክቲሽነርስ የሚሳተፉ በግብይቱ ላይ የሚሳተፉትንና እንዲሁም ደግሞ ጀነራል ሶሳይቲውን ለነሱ በጣም አድቫንቴጅ ነው ማለት ነው። ስለዚህ ዊን የሆነ አፕሮች ነው የምንተከተለው ምን ከተከተለ ማለት ነው ሌዘር-ፌርን ከተከተልን የሚል ፕሪንሲፕል ያለው ነው። One of other hand, the growth of industrial capitalism in 19th century created a vast new class of industrial workers who generally miserable condition inspired the revolutionary philosophy of Karl Marx ማለት ነው። እንግዲህ የካፒታሊዝም የራሱም የሆነ ኮንሲኩዌንስ አሉት። ያም ደግሞ እንግዲህ ከኮንሲኩዌንሶች ፖዚቲቭም አለ ኔጌቲቭም አለ። ፖዚቲቭ መሆኑ ምንድነው ኢኮኖሚኩን ማፋጠኑ ነው። እንደ ኔጌቲቭ የምንወስነው ደግሞ የራሱ ሪቮሉሽኖች ተነስተዋል። ከነዚህ ውስጥ ለምሳሌ በካርል ማርክስ ኢንስፓየርድ የሚሆኑ ሪቮሉሽኖች ወይም ደግሞ ነን ካፒታሊስት የሆኑ አይዲዮሎጂን የሚያሳትፉ አሉ ማለት ነው። as Marcus suggested in the socialist system where there was no private ownership and the means of production were collectively or state owned, central planning determined how much should be produced and how all resources were allocated. እንግዲህ ማርክስ ሰጀስት የሚያደርገው ምንድነው ሶሻሊስት ሲስተምን መከተል ነው ያለብን። እንግዲህ how to produce and whom to produce መወሰን ያለበት በአንድ ገቨርንመንት ነው። ምክንያቱም ካፒታሊስት የራሱ የሆነ ተጽዕኖ አለው። የተወሰኑ ግሩፖች ብቻ ናቸው የሚበለጽጉት የሚል አቋም ያለው ሰው ነው። ስለዚህ እሱ ምንድነው ማለት ነው ሶሻሊስት ሲስተምን የሚከተል ነው ማለት ነው። ሶሻሊስት ሲስተም ይሻላል እንደማላጭ ብሎ የያዘው እሱ ሶሻሊስት ይሻላል የራሱ ምክንያቶች አሉት። therefore the antithesis of capitalism is Marxian economist ይባላሉ። ስለዚህ ሁለት ኢኮኖሚስቶች ተፈጠሩ። አንደኛው ካፒታሊዝም የሚከተሉና ማርክሲስት ኢኮኖሚን የሚከተሉ ማለት ነው። named after Karl Marx በኋላ ነው እንግዲህ ማርክሲዝም ኢኮኖሚ የተባለው የሱ ፊሎሶፊ ስለሆነ ነው። he believed that capitalism bring about class segregation between the capitalist class and the working class እንግዲህ ካፒታሊዝም ሁለት ግሩፖች እንዲፈጠሩ ምክንያት ሆኗል
ብያችሁ ነበረ። እሱም ምንድነው ወርኪንግ ክላሶች አሉ፣ እንዲሁም ደግሞ ካፒታሊስት ክላሶች አሉ። ስለዚህ ይሄ ምን ይፈጥራል አለ አንዱን ጎርቶ አንዱን ጠቃሚ የሚያደርገው የሚል ሐሳብ ነው ያለው። አኮርዲንግ ቱ ማርከስ ዘ ኤክስፕሎይቴሽን ኦፍ ሰርፕለስ ቫልዩ ኦፍ ሌበር ኢዝ ዋን ኦፍ ዘ ሜጀር ድሮባክ ኦፍ ካፒታሊዝም። እንደ ካፒታሊዝም ድሮባክ የጠቆመው እሱ ምንድነው ኤክስፕሎይቴሽን ኦፍ ሌበር ኤክስፕሎይቴሽን መኖሩን። ሌበር ኤክስፕሎይቴሽን ካለ ዊን የሆነ ሲቹዌሽን መፍጠር አንችልም ነው። ባይ ሴሊንግ ዜር ሌበር ቱ አዘር ፐርሰን ወርከርስ ኢንተር ኢንቱ ዌጅ ሌበር ኮንትራክት ይላሉ። ዘን ዘ ወርከርስ ፕሮፊት ፍሮም ዜር ሌበር ኤንድ ሜይ ዩዝ ዘ ሳብሲኩዌንት ኤርኒንግ ቱ ባይ ኔሴሲቲስ። The employer, however, also earned profit from worker labors. Marcus also argues that capitalist economy would weaken a systematic crisis. ካፒታሊስት ኢኮኖሚ እንደዚህ አይነት ዲፈረንስ የሚያመጣ ከሆነ ምን ይፈጥራል አለ? ሲስተማቲክ ክራይሲስ ይፈጥራል ማለት ነው። ምክንያቱም አንደኛው አሸናፊም ብቻ የሚሆንበት ከሆነ ክራይሲስ መፍጠሩ የማይከር ነው። this crisis would cause social disturbance. የሶሻል ቀውስ ይመጣል። wealth would become more and more concentrated into the hand of more privileged class ይላል። ምንድነው አጠቃላይ ኮንሰንትሬት የሚሆነው አንድን ሰው ብቻ ፕሪቪሌጅ የሚያደርግ ኢኮኖሚክ ሲስተም ነው ብሎ ይቃወማል ማለት ነው። wealth would become more and more concentrated into hands of even more privileged class ውስጥ ብቻ ነው የሚፈጠረው የሚል ሐሳብ አለው። ምን ሀብት ማለት ነው። ማርክስ also predicted that inevitable overthrow of capitalism in proletarian lead class war. ይሄ ምንድነው? ፕሮሌታሪያን የሚባሉ አሉ። እነዚህ ፕሮሌታሪያን ክላስ ዋሮች ዋር ይፈጠራል፣ ክራይሲስ ይመጣል ማለት ነው። ስለዚህ ካርል ማርክስ እና የፍሬድሪክ ኢንጀልስም አንዱ የሱ ተከታይ ናቸው እንግዲህ። ስለዚህ ዋር ይመጣል፣ ክራይሲስ ይፈጠራል። ስለዚህ በአንድ ሶሻሊስት የሆነ ኢኮኖሚ ሲስተም ብንጠቀም ግን ይህንን ችግር እንቀርፋለን ብሎ ያስባል ማለት ነው። ሌሰን ቱ ዘ ኢንዱስትሪያል ሪቮሉሽን እንቀጥላለን። እንግዲህ ባይ ዘ ኤንድ ኦፍ ዚስ ሌሰን ዩ ዊል ቢ ኤብል ቱ አናላይዝ ሜጀር ፋክተርስ ኦፍ ዘ ሊድ ኦፍ ኢንዱስትሪያል ሪቮሉሽን፣ ኤግዛማይን ዘ ሶሾ ኤንድ ፖለቲካል ሪዛልትስ ኦፍ ኢንዱስትሪያል ሪቮሉሽን ኤንድ ኖት ግሎባል ሶሾ ኢኮኖሚክ ቼንጅ ዱሪንግ 1815 ኤንድ 1914 የሚሉትን እንመለከታለን ማለት ነው። ኦኬ ዋት ዌር ዘ ፋክተርስ ሪሌትድ ቱ ኢንዱስትሪያል ሪቮሉሽን፣ ለኢንዱስትሪያል ሪቮሉሽን መፈጠር ፋክተሮቹ ምን ናቸው የሚሉትን እናያለን። ዋት ዌር ዘ ፖለቲካል ኤንድ ሶሾ ኢኮኖሚክ ኮንሲኩዌንስ ኦፍ ኢንዱስትሪያል ሪቮሉሽን ይሆናል ማለት ነው። ስለዚህ እነዚህንም የምንመልስ መሆን አለበት ከይህን ርዕስ ከተማርን በኋላ። As we learned in grade 10, the industrial revolution was the first establishment of industrial capitalism in any country. It took place in Britain in a period between 1715 and 1780s and 1850s. The industrial revolution was preceded and made possibly by a long period of change and development going back to at least the mid-16th century and even the Middle Age ይላል። እንግዲህ ኢንዱስትሪያል ሪቮሉሽን የራሱ የሆነ ስታብሊሽመንት አለው። እንግዲህ ኢንዱስትሪያል ሪቮሉሽን ከኢንዱስትሪያል ካፒታሊዝም የሚከተሉ ሀገሮች የመጣ ነው ማለት ነው። እንግዲህ ካፒታሊዝም በእነዚህ በኢሮፒያን ሀገሮች ዌስተርን ኢሮፒያን ሀገሮች ነው የተመሰረተው፣ በተለይ በእንግላንድ ነው። እንግዲህ የኢንዱስትሪያል ሪቮሉሽን አብዮት የጀመረው በብሪቲሽ ነው። ይህም ደግሞ ከ1870ዎቹ ፈርስት ስቴጅ የምንለው ከ1870 እስከ 1850 ፈርስት ስቴጅ ነው። ከ1850 እና ወዲህ ያለው ደግሞ ሰከንድ ስቴጅ ኦፍ ኢንዱስትሪያል ሪቮሉሽን ነው ማለት ነው። ስለዚህ ዘ ኢንዱስትሪያል ሪቮሉሽን ዋዝ preceded and made possible by a long period of change and development going back to at least mid-16th century. ስለዚህ ሚድል ኤጅ ጀምሮ እንደምን እስከ ሚድል 16th century ጀምሮ የነበረ ሪቮሉሽን ወይም ለውጥ ነው ማለት ነው። moreover changes and developments did not case in 1850 but continued because of industrialization and change which is brought was continuous process. ይሄ እንግዲህ continuous process ነው። 1850 ላይ ተገድቦ አልቆመም። ወደ አሁን ድረስም ኢንዱስትሪያል ሪቮሉሽን እየሄደ ነው። ምክንያቱም ደግሞ ለዚህ ዋናው ምክንያት ደግሞ ኢንዱስትሪያላይዜሽን መኖሩ ነው። ለኢንዱስትሪያላይዜሽን ካለ ኢንዱስትሪያል ሪቮሉሽኑም ኮንቲኒየስ ፕሮሰስ ሆኖ ቀጥሏል ከ1850 ጀምሮ። However, by 1850, Britain was already a mature industrial state.
its major industries and its transport system had been transformed by machinery and steam power. እንግዲህ ይሄ ኢንዱስትሪያል ሪቮሉሽን በ1850 ሰከንድ ስቴጅ ሪቮሉሽን ለመጀመር ዋና ብሪቲሽ ነች። ብሪትን ደግሞ ለራሷ የሆነ ካፒታል ነበራት። ያ ካፒታሏ ወይም ደግሞ የናቹራል ሪሶርስ ነበራት። ለምሳሌ እንደ ስቲም ፓወር ያለ እንደ ኦይል አይነት ያሉ ምኖችን ናቹራል ሪሶርሶችን ያሉባት ስለሆነች ማለት ነው። The industrial revolution meant the industrial production in major industries was transformed so that far greater and cheaper production was possible than ever before ማለት ነው። እንግዲህ ኢንዱስትሪያል ሪቮሉሽን ያመጣው አንዱ ጥቅሙ ምንድነው? ሞር ፕሮዳክሽን ነው። ሞር ቺፐር ፕሮዳክሽን፣ ቺፐር የሆኑ ፕሮዳክሽኖችን ማምረት እንችላለን። ምክንያቱም ከሌበር ወደ ማሽነሪ ሲስተም ነው የመጣ ነው። ማሽን ደግሞ ሞር ቺፕ የሆነ ፕሮዳክቶችን ማቅረብ እንችላለን። ሞር ቺፕ የሆነ ፕሮዳክሽን ካቀረብን ደግሞ ለሁሉም የሚዳረስ ፕሮዳክት ማቅረብ እንችላለን ማለት ነው። This cheap mass production was achieved by interconnecting organizational and technological changes ማለት ነው። ይሄ ምንድነው? የተለያዩ ኦርጋናይዜሽኖች መፈጠር ጀመሩ። ቴክኖሎጂካል ቼንጆች መምጣት ጀመሩ። ይሄንን የሚያሳልጡ ማለት ነው። እነዚህ ተቋማት ሲፈጠሩ እንዲሁም ቴክኖሎጂው ሲስፋፋ ለኢንዱስትሪያል ሪቮሉሽን መከሰት እንደ ምክንያት ይጠቀሳሉ። There was a change from dispersed production in small units under the old putting out system to the new factory system, system of the industrial revolution. እንግዲህ ኢንዱስትሪያል ሪቮሉሽን ጥቂት አምርተን ብዙ ጉልበት ፈጅቶብን ጥቂት አምርተን ወደ በቀላሉ ቺፐር የሆኑ ነገሮችን በቀላሉ በፋክተሪ ሲስተም የምናመጣበት ነው። ስለዚህ ማኑዋሊ ቱ ማሽነሪ ሲስተም ነው ይሄር ነው ማለት ነው። Under the new factory system, industrial production was concentrated in large units. That is, the factories which employed many workers in each factory. እንግዲህ ማስ ፕሮዳክሽን የነበረው በዛ ውስጥ ደግሞ ተቀጥረው የሚሰሩ ላበሮች ነበሩ ማለት ነው። The industrial capitalist owned the factory and built the machinery in the factory. The power unit which operated the machinery, the raw material is processed by in the factory and finished products ማለት ነው። እንግዲህ የተለያዩ ማሽነሪዎችን ቢልት በማድረግ ይጠቀማሉ። እንዲሁም ደግሞ ሮ ማቴሪያሎችን ፕሮሰስ በማድረግ የት ውስጥ ፋክተሪ ውስጥ በመጠቀም ማለት ነው። ፋክተሪዎችን በመጠቀም እነዚህን ፕሮዳክቶች አምርተዋል ማለት ነው። The workers in the factories owned only their labor power, which they sold to the factory owned for money wage. ስለዚህ ከዚህ ውስጥ ተቀጥረው የሚሰሩ ክፍያ የሚከፈላቸው ላበሮች ነበሩ። የስራ ዕድልን ፈጥሯል ማለት ነው። The wage workers in the factories were hired and dismissed at the will of industrial capitalist. ነገር ግን እነዚህ ዌጅ ወርከርስ የምንላቸው በኢንዱስትሪያል ካፒታሊስቶች ተቀጥረው ይሰራሉ። እንዲሁም ደግሞ ዲስሚስድም ሊደረጉ ይችላሉ የሆነ ፋውልት ከተገኘባቸው ማለት ነው። The factory system and power operated machines which went with the factory system had several advantage for the factory owner. ስለዚህ several advantage ነበረው ለፋክተሪ ኦነሮቹ። The factory system was more productive ነበር. That is, it enabled far more production in a given time at lower cost ማለት ነው። በምን በgiven time and lower cost ምን ማለት ማምረት እንችላለን። The factory system was therefore more profitable ነበረ። ምንድን ነበር? more profitable provided that the goods which were produced could be sold ማለት ነው። ስለዚህ more productive የሆነ እንዲሁም ለገበያ የሚሆኑ ምርቶችን እናመርታለን። By 1850 the factory system was dominant in major industries in Britain, especially in the cotton textile industry at Lancashire in the northwest of England ማለት ነው። እንግዲህ የተጀመረው ይሄ ፋክተሪ ሲስተም በብሪቲሽ ነው። ይሄም ኖርዝ ዌስተርን ኢንግላንድ ውስጥ አካባቢ ማለት ነው። small workshops and putting out system still survived on large scale in many industries. በርካታ ኢንዱስትሪዎች እዛ ነበሩ አሁንም ድረስ ማለት ነው። but the future belonged to factory system. ስለዚህ ግን ወደፊትም ፋክተሪ ሲስተሙ ተጠናክሮ የቀጠለበት ነው ማለት ነው። machines in factory replaced or completely work done by hand with human strength and skill.
እንግዲህ ማሽኖቹ ወይም በፋክተሪ ውስጥ ያሉ ማሽኖች የላበር በእጅ ይሰሩ የነበሩ ፕሮዳክቶችን ኮምፕሊትሊ ቀይረዋል ማለት ነው። ዘ ኢንዱስትሪያል ሪቮሉሽን ቱክ ማሽነሪ ስቴጅ ፈርዘር ማለት ነው። ስለዚህ ወደ ማሽነሪ ኢንዱስትሪያል ሪቮሉሽኑ ወደ ማሽነሪ ሲስተም የተፈጠረበት ነው ማለት ነው። ዜር ዌር ሞር ማሽንስ ኦፍ ኒው ታይፕ ኤንድ ዘይ ዌር ሞር ኮምፕሌክስ ኤንድ ላርጅ። በጣም ኮምፕሌክስ ናቸው፣ በጣም ላርጅ ናቸው፣ ሞር ፕሮዳክት ፕሮዲውስ ማድረግ ይችላሉ። ዘ ሳይዝ ኤንድ ኤክስፔንስ ኦፍ ማሽነሪ ኢንዱስትሪያል ሪቮሉሽን ሚንስ ዛት by the late 8th century, the employment of this machinery required industrial capitalist and factory system. The new machines in factory and elsewhere employed inanimate power. Inanimate power from water and from wind has been used since the Middle Age, or in the case of sailing ships since ancient time. እንግዲህ ይሄ እነዚህ ማሽኖችን ሙቭ የሚያደርግ ወይም ደግሞ ስራቸውን እንዲሰሩ የሚያደርግ ደግሞ ምን ይጠቀሙ ነበረ? ፓወር ድሪቪንግ ማሽን ይጠቀሙ ነበረ። ምን በመጠቀም? ለምሳሌ ዊንድ ፓወርን ሊሆን ይችላል፣ ስቲም ፓወርን በመጠቀም ሊሆን ይችላል ማለት ነው። ስለዚህ ፓወር ጄኔሬቲንግ ማሽኖች ናቸው ማለት ነው። However, the economy expanded and when industry needed to form power, greater water could provide and more flexible water power and new form of power came into use ማለት ነው። ስለዚህ ምን ተጠቀመን ማለት ነው? ሞር ወተር በወተር የሚሰሩ ፓወሮችን መጠቀም፣ ለምሳሌ ስቲም ፓወርን መጠቀም ችለዋል ማለት ነው። ሶ ዘ ሂት ጀነሬትድ ስቲም ካም ፍሮም በርኒንግ ኮዋል። ይሄ ጀነሬቲንግ ሂቱ ከምን ይመጣል ማለት ነው? ከበርኒንግ ኮዋሉ ይመጣል። ኮዋል አለ እንግዲህ እንግሊዝ በጣም በኮዋል ምርት የታወቀች ነች። ስለዚህ በርኒንግ ኮዋሉ ምን ካጋለው በኋላ ምን ይፈጥራል? ስቲም ይፈጥራል ማለት ነው። Coal with Britain was cheap and abundant. The first commercially viable steam engine was constructed by Newcomen around 1705 or 1709, but it could only be used for pump chiefly in mining. ጄምስ ዋት ከመጀመሪያ ኒውካመር የሚባል እንግሊዛዊ ነው ይህንን የፈጠረው ማለት ነው። ቪዚብል ስቲም ኢንጂንን የፈጠረው። ከዛ ደግሞ ጄምስ ዋት ደግሞ አሻሻለው ሜድ ስቲም ኢንጂን which was more powerful እንዲሆን የፈጠረው እሱ። and more economically it uses fuel and adapt operated machine in factories. ስለዚህ ስቲም ኢንጂን ለመጀመሪያ ጊዜ የፈጠረው ኒውካመርስ ነበረ። ከዛ በኋላ ግን ያሻሻለው ጄምስ ዋት ነው። ይሄም ጄምስ ዋት የፈጠረው ሞር ፓወርፉል እንዲሆን እንዲሁም ደግሞ ሞር ኢኮኖሚካሊ እንዲሆን ማለት ነው። from 1780s more and more factories adapt steam power። በጣም ብዙ አይነት ስቲም ፓወሮች ከ1780 ጀምሮ ምን መፈብረክ ጀምሩ ማለት ነው። ስቲም ፓወር was applied to a land transport in the form of railway። ስቲም ፓወር ለፋክተሪ ሲስተም ብቻ ሳይሆን ሬልዌይችንም ለመስራት the first modern railway was operated entirely by steam locomotive ነበር። steam locomotive I think ሃርግሪቭ ይመስለኛል and carry የመሰረተው and carried passengers as well as freight እንደ ለመጓጓዣ ይጠቀሙበት ነበር። ለምሳሌ ከሊቨርፑል እስከ ማንቸስተር railway was operated in 1830. by 1850s network of railway connected all important place in Britain ማለት ነው። ስለዚህ እንደ ሬልዌይ በመጠቀም ስቲም ፓወር በመጠቀም የተለያዩ ሬልዌዮችን መስራት ችለዋል። ለምሳሌ ከሊቨርፑል እስከ ማንቸስተር። አሁን ደግሞ ፖለቲካል ኤንድ ሶሾ ኢኮኖሚክ ኮንሲኩዌንስ ኦፍ ኢንዱስትሪያል ሪቮሉሽን ነው የምንመለከተው። እንግዲህ ኢንዱስትሪያል ሪቮሉሽን የራሱ ኮንሲኩዌንስ አለው ማለት ነው። ቺፕ ማስ ፕሮዳክሽን was one of the features of industrial revolution። አንደኛው ምንድነው? ቺፕ ማስ ፕሮዳክሽን ነው እንዳልኳችሁ። the basic economic problem in industrial state was no longer the scarcity of commodities። እንግዲህ ከዛ ከኢንዱስትሪያል ሪቮሉሽን በፊት ኢኮኖሚክ ፕሮብሌሞች ነበሩ። ይሄ ኢኮኖሚክ ፕሮብሌም ደግሞ ኢንዱስትሪያል ስቴት ከሆነ በኋላ ምን
ሊፈጠር አልቻለም ማለት ነው። ኮሞዲቲዎች በቀላሉ ይገኛሉ ማለት ነው። የትም ሄደን አሁን የምንገዛቸው እቃዎች በሙሉ የኢንዱስትሪ ሪቮሉሽን ውጤቶች ናቸው፣ በፋብሪካዎች ተመርተው የሚመጡት። ስለዚህ ይሄን ፕሮብሌም ወይም ደግሞ ሶሾ ኢኮኖሚ ፕሮብሌማችን በኮሞዲቲ እጥረት የመጣውን ሶሾ ኢኮኖሚ ፕሮብሌማችንን ፈተዋል ማለት ነው። ኢንስቴድ ዘ ሜን ፕሮብሌም ቢካም ኦቨር ፕሮዳክሽን ኤንድ ኮንሲኩዌንስ ኦፍ ዲፊካልቲ ኦፍ ሴሊንግ ዘ ኮሞዲቲስ ዊች ዌር ፕሮዲውስድ። እንደውም ችግር ሆኖ የመጣው ምንድን ነው? ኮሞዲቲዎችን ለገበያ የምናቀርብበት ነው። የገበያ አሁንም ድረስ አለ። የገበያ ትስስር አልተፈጠረልንም ይባላል አይደል? አሁንም እነዚህን ያመረተናቸውን የምንሸጥበት ቦታ ነው እንደውም አሁን ድረስ የተቸገረ የመጣው። መኒ ፑር ፒፕል ሚንት ሊሚትድ ዲማንድ ፎር ዘ ኮሞዲቲስ ፕሮዲውስድ። ምክንያቱም በዛ ጊዜ አካባቢ ዲማንድ አልነበረም። በዛ ጊዜ ሊሚትድ የሆነ ዲማንድ ነበረ። አምርተው የት ይሁን የሚል ጥያቄ ውስጥ ነበረባቸው። ስለዚህ የፍላጎት አለመኖር ነበረ። ቢፎር ዘ ኢንዱስትሪያል ሪቮሉሽን ኢኮኖሚክ ዲፕሬሽን ዩዥዋሊ ሪዛልትስ ፍሮም ዋር፣ ቢግ ኤፒዴሚክስ ኦር ሞስት ኦፍን ባድ ሃርቨስትስ። እንግዲህ ከኢንዱስትሪያል ሪቮሉሽን በፊት ኢኮኖሚክ ዲፕሬሽን ውስጥ ነበረ። ይሄ ኢኮኖሚ ዲፕሬሽን ደግሞ የመጣው በጦርነት አለ፣ ቢግ ኤፒዴሚክ ዲዞች ነበሩ፣ እንዲሁም ደግሞ ባድ ሃርቨስት እየተጠቀሙ ነበረ። ፍሮም ዘ ኢንዱስትሪያል ሪቮሉሽን ኦንዋርድስ ሆቨር አለ ኖርማል ኮዝ ኦፍ ኢኮኖሚክ ዲፕሬሽን ዋዝ ኦቨር ፕሮዳክሽን ኮዝድ ባይ ላክ ኦፍ ኤፌክቲቭ ዲማንድ። ነገር ግን ከኢንዱስትሪያል ሪቮሉሽን በኋላ ላይ እነዚህ ችግሮች ሳይሆኑ ፕሮብሌም የሆኑብን ኤፌክቲቭ ላክ ኦፍ ኤፌክቲቭ ዲማንድ አለመኖሩ ነው። እንግዲህ ዲማንድ ከሌለ ያመረትነው ነው የትና ያርጉት። ስለዚህ እንደ ችግር የነበረው ከኢንዱስትሪያል ሪቮሉሽን በኋላ የገበያ እጥረት ነው ማለት ነው። ኢንዱስትሪያል ሪቮሉሽን ሜድ አግሪካልቸራል ሴክተር ኦፍ አድቫንስድ ካንትሪስ ለስ ዶሚናንት። እንግዲህ ከኢንዱስትሪያል ሪቮሉሽን በኋላ አግሪካልቸራሊስት የነበሩ አግራሪያን ካንትሪዎች የነበሩ ዶሚናንታቸውን አጡ ማለት ነው። ስለዚህ ምንድን ያደረገው ማለት ነው? ዲስከረጅ አድርጓቸዋል ማለት ነው። ምን አድቫንስድ ካንትሪ ነበሩ አግራሪያኖች። አሁን ከኢንዱስትሪያል ሪቮሉሽን በኋላ ግን ኢንዱስትሪያላይዝድ የሆኑ ካንትሪዎች ዶሚናንት እየሆኑ መጡ ማለት ነው። ፒፕል ትራንስፈርድ ቱ አዘር ሴክተር ኦፍ ኢኮኖሚ ኤንድ ኢንቨስትመንት ኤንድ ፕሮዳክሽን ዘ ሴክተር ኢንክሪዝድ አዘር ሴክተርስ ኢንክሪዝድ። እንዲሁም ደግሞ የኢንዱስትሪያል ሪቮሉሽን መምጣት ሰው ከአግራሪያን ሲስተም ወጥቶ ለሌሎች ኢኮኖሚክ ሲስተሞች ወይም ሴክተር ኦፍ ኢኮኖሚዎች እንዲፈጠሩ አድርጓል። ለምሳሌ ምን አለ? ኢንቨስትመንት እንዲሁም ደግሞ እንዲጨምር፣ ፕሮዳክሽን ኦፍ አዘር ሴክተርስ ለምሳሌ ሰርቪስ ሴክተሮች እንዲፈጠሩ ምክንያት ሆኗል ማለት ነው። ይሄ በጣም አንደኛው ኮንሲኩዌንስ ብለን እንጠራዋለን። throughout 19th and 20th century advanced economies had failing percentage of their population living in rural area and employed in agriculture። እንግዲህ በአግሪካልቸር ላይ የኖሩ የነበሩ ፖፑሌሽኖች ዲክሪስ እየሆኑ ነው። በሩራል ኤሪያ የነበረው ፋል እየሆነ ነው የመጣው። nevertheless despite the decay percentage of population living in rural area and engaged in agriculture in the most advanced countries agricultural productivity increased። ነገር ግን አግሪካልቸራል ፕሮዳክቲቪቲውን ጨምሯል። ለምሳሌ ትራክተሮች በመጠቀም ሊሆን ይችላል። ትራክተር አንዱ የኢንዱስትሪያል ሪቮሉሽን ውጤት ነው። እነዚህ በመጠቀም እንዲሁም ደግሞ የተለያዩ መድኃኒቶችን ሊሆኑ ይችላሉ። እነዚህ በመፈብረክ አግሪካልቸራል ፕሮዳክቲቪቲው እንዲጨምር፣ ምክንያቱም ማኑዋል የነበረው ወደ ማሽነሪ በመቀየሩ ማለት ነው። እንዲሁም ደግሞ ሶዛን ፊዮር ፒፕል ኢንጌጅ ኢን አግሪካልቸር ፕሮዲዩስ ሞር ፉድ። ስለዚህ ለስ ላበር ሪሶርስ ሞር ፕሮዳክት ይሆናል ማለት ነው። in this way agriculture could support large urban population more people who were not in agriculture። ስለዚህ አግሪካልቸርን ብቻ የሚኖሩ ሰዎች ሳይሆን ነን አግሪካልቸር ሲስተምን የሚከተሉትም ራሱ በጣም ጥቅም ሰጥቷል። ለእነሱም ተደራሽ መሆን ይችላል ማለት ነው። የአግሪካልቸር ፕሮዳክቲቪቲው agriculture productivity has increased in advanced countries because the spirit of better method of agriculture። ስለዚህ ኢንዱስትሪያላይዜሽን ሜተድ ኦፍ ዋት አግሪካልቸሩን በጣም አዘምኖታል ማለት ነው። ሶ since 19th and 20th century also applied to increase agricultural production ነበረ። for example development of artificial fertilizers and pesticides። እንግዲህ
እነ ፔስቲሳይድ እና ፈርቲላይዘሮች መፈብረክ መጀመራቸው ለአግሪካልቸሩ እድገት ፈጥሯል ማለት ነው። The Industrial Revolution accelerated the shift from the countryside to town and cities. እንግዲህ movement of people from what? From urban area to ሩራል ኤሪያ ቱ አርባን ኤሪያ ማለት ነው። ከገጠር ወደ ከተማ ያለው ፍርሰት እንዲጨምር ሞር ፕሮዳክቲቭ አግሪካልቸር ኩድ ፊድ ዜር ላርጅ አርባን population expanded rapidly in Britain and other industrialized countries of West dispute bad living and working condition for working class. ነገር ግን እንደ ኔጌቲቭ ኮንሲኩዌንስ የምንወስደው ማለት ነው ባድ ወርኪንግ ኮንዲሽን ፈጥሯል ለወርከር ክላሶች ላይ የፈጠረው መጥፎ ጠባሳ እንግዲህ ለኢኮኖሚክ ለሶሻል ክራይሲስ እንዲመጣ ምክንያት ሆኗል። Probably the main reason for the population growth were that more food was available to support a large population. እንግዲህ ፖፑሌሽን ግሮዝም ነበረ። ፖፑሌሽን ግሮዝ የሆነው ደግሞ ምንድነው? ኢንዱስትሪያላይዜሽን መስፋፋት። ይሄ ኢንዱስትሪያላይዜሽን ሲስፋፋ ደግሞ ሞር ጉድ ኤንድ ሰርቪስ ይመጣል። ጉድ ኤንድ ሰርቪስ ደግሞ ካለን ምን ማድረግ ይችላል? ፖፑሌሽን ግሮዙ ሰው የመውለድ ልጆችን የመውለድ ፕሮባቢሊቲው እየሰፋ ነው የሚሄደው ማለት ነው። ስለዚህ ኤክስፓንድ ፖፑሌሽን ይፈጥራል። ስለዚህ ፖፑሌሽን ፕሬዠር ተፈጥሯል ማለት ነው። ከኢንዱስትሪያል ሪቮሉሽን ላይ በኋላ ፖፑሌሽን ግሮዝ መኖር ችሏል ማለት ነው። As a result of industrial revolution, a new class system developed with more class consciousness that over before. እንዲሁም ደግሞ ክላስ ሲስተሞች ተፈጠሩ። ዲፈረንት ክላሶች ተፈጠሩ። ለምሳሌ እነ ካፒታሊስት ክላሶች አሉ፣ እነ ሶሻሊስት ክላሶቹ እነዚህ ሁሉ ተፈጥረውበታል ማለት ነው። A large industrial capitalist classes was added to the existing bourgeoisie of merchants, professional pupils and bankers, making the bourgeoisie as a whole richer and more numerous. እንግዲህ ከኢንዱስትሪያል ሪቮሉሽን በኋላ የእውቀት እድገት መጥቷል ማለት ነው። እንዲሁም ደግሞ ቦርጂየስ ወይም ደግሞ እነዚህ የፋብሪካዎችን የሚቆጣጠሩ ባለ ሀብቶች አኩሙሌት አድርገዋል፣ ሪች ሀብታም እየሆኑ መጥተዋል ማለት ነው። In 19th century at different time at different countries the bourgeoisie became the economically and politically dominant class ሆኑ። እነዚህ ቦርጂየስ የሚባሉት ክላሶች በጣም ፖለቲካሊም ኢኮኖሚካሊም ዶሚናንት ክላሶች ሆኑ ማለት ነው። እነዚህ ቦርጂየሶች ማለት ነው። Replacing the centuries long dominance of land owning nobility. እንግዲህ ኖቢሊቲ ሲስተም እንግዲህ አግራሪያን ናቸው። በኖቢሊቲ ጊዜ ያው መሬት ይዛሉ። ያንን መሬት እያረሱ የተለያዩ አግሪካልቸራል ፕሮዳክቶችን እያመረቱ ነበር የሚሸጡት። አሁን ግን ኢንዱስትሪያላይዜሽን ሲመጣ ግን እነዚህ ቦርጂየስ ወይም ደግሞ ካፒታሊስቶች የተቆጣጠሩት ፋብሪካዎች የተቆጣጠሩት ማለት ነው የነሱ ኢኮኖሚክና ፖለቲካል ዶሚናንስ መስራት ቻለ ማለት ነው። Along the industrial bourgeoisie and become of industrialization, the developed the new class of industrial proletariats እንላቸዋል። አዲስ ደግሞ ፕሮሌታሪያት የሚባሉ መጡ። እንግዲህ ቦርጂየስ ነበሩ፣ አዲስ ደግሞ ፕሮሌታሪያት የሚባሉ ተጨመሩ። they had always been waged workers ናቸው። እነዚህ ፕሮሌታሪያትስ ምንድን ናቸው ማለት ነው? ፕሮሌታሪያትስ waged workers ናቸው። waged workers. But they were now more numerous and were more and more concentrated in large factories, especially in town and cities. የት ነበር? እነዚህ ግን በተለይ ፕሮሌታሪያት ወይም ደግሞ ዌጅ ወርከርስ የምንላቸው ማለት ነው ታውን ኤንድ ሲቲዎች ላይ ነበር ኮንሰንትሬት ሆነው የነበረው። as industrial proletariats became more conscious of itself as a class and more conscious that its interests were different from and antagonistic to the bourgeoisie. እነዚህ የምን ተቀናቃኝ ሆነው መጡ ማለት ነው? ፕሮሌታሪያቶች የቦርጂየስ ተቀናቃኞች ሆነው መጡ። The industrial proletariats come to provide the mass base for the new doctrine of socialism and support for working class political parties with socialist program government and ruling classes were claimed by a growth of socialism in 19th century. የነዚህ የፕሮሌታሪያቶች መኖር ወይም መምጣት ምን ሊፈጠር ቻለ ማለት ነው? ሶሻሊስት አይዲዮሎጂ እንዲመጣ
በ19ኛው ክፍለ ዘመን የሶሻሊዝም መመስረቱ ይሄ ነው። እንግዲህ ሶሻሊዝም እንግዲህ ካፒታሊስት ሲስተምን ይነቅፋል። ምክንያቱም ኢኳሊቲ ኦፍ ኦነርሺፕ የለም፣ አንዱ ተበዳይ አንዱ ተጠቃሚ ነው የሚሆነው የሚል ሀሳብ አላቸው። ቦርጄሶች ደግሞ የኢንዱስትሪያላይዜሽን ሲመሩ የነበሩ ክላሶች ናቸው። ስለዚህ በሁለቱ ክላሶች በሶሻሊስት ክላስ እና በካፒታሊስቶች መካከል ምን ቅራኔ እየተፈጠረ መጣ ማለት ነው። ስለዚህ ኢንዱስትሪያል ሪቮሉሽኑ ለካፒታሊስት ሲስተምም ፈጥሯል፣ እንዲሁም ደግሞ ሶሻሊስት ሲስተምንም የፈጠረበት አዝማሚያ ነው ማለት ነው። ኢንዱስትሪያላይዜሽን ኢንክሪዝድ ናሽናል ዌልዝ ማለት ነው። እንግዲህ ኢንዱስትሪያላይዜሽን ሲኖር እንግዲህ ሞር ፕሮዳክት ይፈጠራሉ። እነዚህም ሞር ፕሮዳክቶችን ደግሞ በመሸጥ ፕሮፊት ይገኛል። ስለዚህ ፕሮፊት ሲገኝ ደግሞ አኩሙሌሽን ኦፍ ዌልዝ ይፈጠራል ማለት ነው። ዛት ካፒታሊዝም ማለት ይሄ ነው፣ አኩሙሌሽን ኦፍ ዌልዝ ማለት ነው። ስለዚህ ኢንዱስትሪያላይዜሽን መኖሩ ምን ፈጠረ ማለት ነው? ዌልዝ ወይ ናሽናል ዌልዝ ፈጠረ ማለት ነው። ፍሮም አባውት 1850 ኢንዱስትሪ ቴክኖሎጂ ኤንድ ሳይንስ ወር አፒልድ ቱ አርሚስ ኤንድ ናቪስ ማለት ነው። እንግዲህ ከ1850 ኢንዱስትሪያል ሪቮሉሽን በኋላ ደግሞ የተለያዩ አርሚዎችና የባህር ኃይሎች መመስረት ቻሉ። ምክንያቱም ለነዚህ ግብዓት የሚሆኑ መሳሪያዎች የተመሰረቱ እየተፈበረኩ ስለመጡ ማለት ነው። This means that the already existing gap in power between Western state and non-Western state became bigger than ever before. እንግዲህ ኢንዱስትሪያል ሪቮሉሽን በኖርዝ ዌስተርን ኢሮፕ ነው የተመሰረተው ብያችኋለሁ። እንግዲህ በኢስተርን በኩል ቆይቶ ነው የመጣው። እንዲሁም ደግሞ በዓለማችን ላይ ዌስተርን እና ኢስተርን የሚባል ግሩፕ ተፈጠረ። ኢንዱስትሪያል ሪቮሉሽን በኋላ በጣም ቢግ ዲፈረንስ ነው የተፈጠረው። ምክንያቱም እነዛ ሱፐር ፓወር እየሆኑ መጡ። ናቪያቸውንና አርሚያቸውን እያጠናከሩ በመጡ ጊዜ ማለት ነው። ዚስ ሚንስ ክላሽስ ኦፍ ኢንተረስት ኤንድ ኮንፍሮንቴሽን ቢትዊን ዌስተርን ስቴት ኤንድ ነን ዌስተርን ስቴት ቢጋን። እንግዲህ ይሄ ክላሽ ነው ፈጠረ። ይሄ ኢንዱስትሪያል ሪቮሉሽን ምን ኮንፍሮንቴሽን ተፈጠረ። ይሄ ኮንፍሮንቴሽን ደግሞ የመጣው ኢንዱስትሪያል ሪቮሉሽን ነው። ኢንዱስትሪያል ሪቮሉሽን እንዴት ነው? ለነዚህ ለአርሚ፣ ለናቪ፣ አጠቃላይ ለኢኮኖሚክ ሲስተሙንም ምን ሰጠ ማለት ነው? ኦፖርቹኒቲ ሰጣቸው እንዲቆጣጠሩ ማለት ነው። ስለዚህ ኮንፍሊክት ኩድ ቢ ሪዞልቭድ ሞር ኢዝሊ ባይ ዌስተርን ስቴት ዩዚንግ ሚሊተሪ ኦር ናቪ ፎርስ ኦር ቦዝ። እንግዲህ ኢንዱስትሪያል ሪቮሉሽን ፕሮዳክሽን ኦፍ ጉድ ነው ብያችኋለሁ። ፕሮዳክሽን ኦፍ ጉድ ደግሞ ካለ ሮ ማቴሪያል ያስፈልጋል። ሮ ማቴሪያሉን ለማቆጣጠር ደግሞ ሌላ ሰርች ማድረግ አለብን። ሌላ ቦታዎችን፣ ሌላ ሚኔራል ሪሶርስ የምናገኝባቸውን ሶርሶችን መፈለግ አለብን። ስለዚህ እነዚህ ካፒታሊስቶች ወይም ደግሞ መጀመሪያ ላይ ኢንዱስትሪያል የበለጸጉ ሀገራት የራሳቸውን ናቪና አርሚ ካጠናከሩ በኋላ ምንድነው ሌሎችን ኮሎናይዝ ለማድረግ ወይም ደግሞ ሰርች ለማድረግ ሌላ ሚኔራል ለመፈለግ ምን አደረጉ ማለት ነው? ተነሳሽነት ፈጥሮላቸዋል። ይሄ ምን ይፈጥራል ማለት ነው? ኮንፍሊክት ቢትዊን ካንትሪስ ይፈጥራል ማለት ነው። Moreover, the growth of industries and expansion of the Western economy in general meant the Western state become more interested in non-Western area of world than before as a source of raw material and as a market for export for potential market. ስለዚህ እነዚህ ሰዎች ቅድም እናልኳቸው ሮ ማቴሪያልን ለመፈለግና ፕሬስ ኦፍ ማርኬት ለመሸጥ እንግዲህ ከኢንዱስትሪያል ሪቮሉሽን በኋላ ችግር እየሆነ የመጣው ማርኬት መፍጠር ነው። የገበያ ትስስር አለመኖር ነው። እነዚህን ካመረቱ በኋላ የት መሸጥ ገዢው ማን እንደሆነ ወይም ዲማንዱን መፈለግ ነው። ስለዚህ አንደኛ የሚገዛቸውን ሰውና ሪሶርስ የሚሰጣቸውን ሮ ማቴሪያል የሚሰጣቸውን ለመፈለግ ነን ዌስተርን የሆኑ ነገሮች ላይ ሰርች ማድረግ ሄዱ ማለት ነው። also steamships, railways and electrical telegraph improved transport and communication and tried to work more closely together than ever before. እንግዲህ እነዚህ ያልኩ አሁን የዘረዘርኳቸው እነ ስቲም ሺፕ እነ ሬልዌይ እነ ኤሌክትሪካል ቴሌግራፍ እንዲሁም ደግሞ ትራንስፖርት ኤንድ ኮሚኒኬሽን ሲስተም መኖሩ እነዚህ መፈጠራቸው ሞር ኢንተረስት እንዲሆኑ ይሄ ግሎባላይዜሽን የምንለውን ኢንተርኮኔክትድነስ ኢንተርኮኔክትዳችን እየሰፋ አንድ የመሆን እንትናችን መጥቷል ማለት ነው። so that from the third quarter of 19th century the world became increasing on single integrated capitalist world economy. ስለዚህ ከ19ኛው ሴንቸሪ ጀምሮ ማለት ነው አንድ
አንድ ዓለማችን አንድ ሀገር ወይም አንድ ኢንተግሬት የሆነች ካፒታሊስት ወርልድ ኢኮኖሚን መከተል የጀመረችበት ጊዜ ነው ማለት ነው። ሶ as a result of all these changes was imperialism of 19th century, that is the expanding and accelerating drive for colonial acquisition and sphere of influence ማለት ነው። ስለዚህ ምን ተፈጠረ ማለት ነው? ኢምፔሪያሊዝም ጽንሰ ሀሳብ መጣ። ከዛ በኋላ ከ19ኛው ሴንቸሪ በኋላ ኢምፔሪያሊዝም ተፈጠረ። ይሄ ኢምፔሪያሊዝም እንዴት ነው? ኮሎኒዎች ወይም ደግሞ ኢንዱስትሪያላይዝድ የሆኑ ሀገሮች ኤክስፓንድ እየሆኑ መጡ። ለሮ ማቴሪያል እንዲሁም ደግሞ ፕሌስ ኦፍ ማርኬት ፍለጋ ሰርች እያደረጉ መጡ ማለት ነው። በዚህም ኢምፔሪያሊዝም መጣ። ኢምፔሪያሊዝም ማለት ደግሞ ኮንትሮል ኦፍ አዘር ስቴትስ ነው። ስለዚህ ኮንትሮል ኦፍ ካንትሪ ባይ አናዘር ስቴት ማለት ነው፣ ፎሪን ስቴት ነው። ስለዚህ ኢምፔሪያሊዝም ተፈጠረ ማለት ነው። ይሄም አንደኛው ኮንሲኩዌንስ ነው ማለት ነው። however the early industrial revolution and spread of industrialization had laid the groundwork for the 19th century imperialism። ስለዚህ ለ19ኛው ክፍለ ዘመን ኢምፔሪያሊዝም መሰረት የሆነው ምንድነው? ኢንዱስትሪያል ሪቮሉሽን ነው ማለት ነው። የኢንዱስትሪያል ሪቮሉሽን ባይሆን ኖሮ ይወድ ሊፈጠር አይችልም። in fact very large acquisitions of colonial territory took place in 19th century። ላርጅ አኩዚሽን ኦፍ ኮሎኒያል ቴሪቶሪ በ19ኛው ሴንቸሪ ነው የጀመረው። ሴንቸሪ ቢፎር ዋት ኢዝ ዩዥዋሊ ኮልድ ኤጅ ኦፍ ኢምፔሪያሊዝም ቢጊኒንግ ፍሮም 1885 ኦር 1890 ማለት ነው። ነገር ግን ይሄ አኩዚሽን ኦፍ ፕሌስስ ወይም ደግሞ ቦታዎችን የመቆጣጠር አዝማሚያ ኤጅ ኦፍ ኢምፔሪያሊዝም በፊትም የነበረ ነው። አኩዚሽን ኦፍ ቴሪቶሪስ ለምሳሌ በ1850 እስከ 1890 አካባቢ ማለት ነው። ፋይናል ኢንዱስትሪያል ሪቮሉሽን ሜድ ኢኮኖሚክ ሶሻል ኤንድ ካልቸራል ቼንጅስ ፋስተር ዛን ኤቨር ቢፎር ሶ ዛት ቼንጅስ ቢካም ኖር ማለት ነው። ስለዚህ ከዛ በኋላ ከኢንዱስትሪያል ሪቮሉሽን ያመጣው አንዱ ኮንሲኩዌንስ ምንድን ነው? ኢኮኖሚክ ሶሻል እና ካልቸራል ኤክስቼንጆች መጡ። ምክንያቱም ኮሎኒያል ኢንተረስት ሲመጣ አንድ ሰው ልምድ ልውውጥ ሲመጣ በፖዚቲቭም በኔጌቲቭ ሲሆን ይሄ ካንተ አገራችን ወይም ዓለማችን ኢንተርኮኔክትድ እየሆነች ወደ አንድ መንደር የተሰባሰበች ሲመጣ ምን እነዚህ የሆኑ ቼንጆች መፈጠር ጀመሩ ማለት ነው። ስለዚህ ቼንጅ ቢካም ኖርም መሆን ቀረ። ስለዚህ ቼንጅ ምንድነው? የተለመደ እንደ ልማድ ሆነ። ለውጥ የሚመጣ የተለመደ ነገር ሆኗል ማለት ነው። ስለዚህ የኢንዱስትሪያል ሪቮሉሽን ኮንሲኩዌንሱ ባጭሩ ይሄን ይመስላል። እንግዲህ መጽሐፋችሁ የተወሰደ ነው ቀጥታ። ቀጣይ ደግሞ ናሽናሊዝም እንመለከታለን በሚቀጥለው ቪዲዮ። ለዛሬው ግን እዚህ ጋር በቃለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ተጨማሪ ቪዲዮዎችን የምንለቅላችሁ ማለት ነው። ሁሉንም ከ9 እስከ 12 ያሉ መጽሐፎችን እንዲህ የማቀርብላችሁ ይሆናል። ቻናላችን ሰብስክራይብ ብታደርጉ፣ ላይክ፣ ኮሜንት ብታደርጉ ያበረታታናል። ስለተከታተላችሁን እናመሰግናለን።